ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን፣ የፖሊስ መረጃን ከዚህ እንደሚከተለው እናቀርባለን። መረጃዎቹን በማቅረብ ሲዩ መኮንን አብራችሁ ቆያለሁ። በጀግናው የመከላከያ ሰራዊትና የጥምር ኃይሎች ፊት የሚቆም አንዳች ምድራዊ ኃይል የለም ሲል የኢትዮጵያ መከላከያ ሰራዊት አስታወቀ። ህወሓት ከሰሞኑ የከፈተውን ሶስተኛ ወረራ ለመመከት እየተፋለመ ያለው የሀገር መከላከያ ሰራዊትን ተግባር አስመልክቶ ከሰሞኑ የኢፌዴሪ መከላከያ ሰራዊት በማህበራዊ ትስስር ገጹ ባወጣው መረጃ እንደገለጸው በጀግናው መከላከያ ሰራዊታችንና የጥምር ኃይሎቻችን ፊት የሚቆም አንዳችም ምድራዊ ኃይል የለም ብሏል። ሰራዊቱ የተሰጠውን ግዳጅ በአስደናቂ ብቃት ፈጽሞ የሚያሳይ ከፍተኛ ወታደራዊ ማድረግ ብቃት ያለው የዘመኑን የጦርነት አቅሞች በሚገባ ተጠቅሞ በድል ላይ የሚረማመድ በስነ ልቦናዊና ሞራላዊ ዝግጁነቱ ጠንካራ የአሸናፊነት መንፈስ የታጠቀ መሆኑ ተረጋግጧል ሲል በመልእክቱ ተጠቅሷል። የውጭም ይሁን የውስጥ ጠላቶች በከንቱ ይደክማሉ እንጂ ካይበገሬው ጀግናው መከላከያ ሰራዊትና የጥምር ኃይሎች ፊት የሚቆም አንዳች ምድራዊ ኃይል የለም ብሏል የኢፌዴሪ መከላከያ ሰራዊት በመልእክቱ። ለአሸባሪው ህወሓት ሊተላለፍ የነበረ ከአንድ ሚሊየን ብር በላይ ገንዘብ በፖሊስ ተያዘ። ከሳህላ ወደ በየዳ ወረዳ በቅብብሎች ለሽብርተኛው ህወሓት ሊደርስ የነበረ 1,253,000 ብር መያዙን የተከዜ ክፍለ ጦር ሶስተኛ ሻለቃ አዛዥ ዋና ኢንስፔክተር ጀጃው ፈረደ ገልጸዋል። አሸባሪው ቡድን ሰርጎ ገቦችን በማዘጋጀት ገንዘብና ቁሳቁስ እንዲሻገርለት ቢፈልግም በአማራ ክልል ልዩ ኃይልና በህብረተሰቡ ጥብቅ ክትትል እቅዱ ከሽፏል ብለዋል። ቡድኑ ሊጠቀምበት የነበረ 600 ሊትር አረቄ፣ 10 ጣቃ አቡጀዲ፣ 15,009 የሶላር መብራትና ከ5 ኩንታል በላይ ጨውና መሰል ቁሳቁስ ከእነ ተጠርጣሪዎቹ በቁጥጥር ስር መዋሉን ዋና ኢንስፔክተር ጀጃው ፈረደ ተናግረዋል። መረጃው የአማራ ክልል ኮሚኒኬሽን ቢሮ ነው። እያደረግኩት ባለው ጥብቅ የፍተሻ ስራ 2 ሰርጎ ገቦችን በቁጥጥር ስር አውያለሁ አለ የደሴ ከተማ ፖሊስ መምሪያ። መምሪያው በሐሰት መረጃ አካባቢያቸውን የለቀቁ የህብረተሰብ ክፍሎችንም ወደ ቀያቸው እየመለስኩ ነው ብለዋል። የመምሪያው ኃላፊ ኮማንደር አሳምነው ሙላት ለፋና ብሮድካስቲንግ ኮርፖሬት እንደተናገሩት ተፈናቃይ መስለው ወደ ከተማው ሊገቡ የነበሩ 2 ሰርጎ ገቦች መያዛቸውን ተናግረዋል። ከተማ አስተዳደሩ በሽብር ቡድኑ ውዥንብር አካባቢያቸውን ለቀው ወደ ከተማዋ ገብተው የነበሩ የህብረተሰብ ክፍሎችን ወደ ቀያቸው የመመለስ ስራ እየሰራ መሆኑንም ገልጸዋል። የሽብር ቡድኑ በሚነዛው ሐሰት መረጃ ማህበረሰቡ አካባቢውን መልቀቅ የለበትምም ብለዋል ኮማንደር አሳምነው። ከተማ አስተዳደሩ ያወጣቸውን የክልከላ ህጎች ለማስከበር በትኩረት እንደሚሰራም ገልጸዋል። በከተማዋ በሁሉም አቅጣጫዎች ጥብቅ ፍተሻ እየተደረገ ሲሆን ህብረተሰቡ አጠራጣሪ ነገሮችን ሲመለከት ለጸጥታ አካል እንዲያሳውቅ ጥሪ አቅርበዋል። የህዝብን ሰላምና ደህንነት በሚያውኩ አካላት ላይ አስፈላጊው እርምጃ እየተወሰደ መሆኑን በምዕራብ ጎጃም ዞን የፍኖተ ሰላም ከተማ አስተዳደር ፖሊስ ጽህፈት ቤት ኃላፊ ዋና ኢንስፔክተር ደሳሌን ቀሬ ተናግረዋል። ዝርዝሩን ባልደረባችን የትናየት ጥበቡ አዘጋጅቶታል። ምህረታብ እስጢፋኖስ ያቀርበዋል። ዋና ኢንስፔክተር ደሳለኝ ቀሬ ከአማራ ክልል ፖሊስ ሚዲያ ክፍል ጋር በነበራቸው ቃለ ምልልስ እንደገለጹት በክልላችን የትህነግ የሽብር ቡድን በከፈተብን ወረዳ የከተማው የጸጥታ ኃይልና ወጣቱ ከፌዴራልና ከክልል የጸጥታ ኃይል ጎን በመሆን ትልቅ ተጋድሎ ማድረጉን ገልጸዋል። ይሁን እንጂ ከህልውና ዘመቻ ማግስት ህገወጥነት ተንሰራፍቶ የቆየ ሲሆን በተለይ ህገወጥ የጥይት ተኩስ ከፍተኛ ስጋትን ፈጥሮ እንደነበር የተናገሩት ዋና ኢንስፔክተር ደሳለኝ ቀሬ ከህዝብ ጋር በተደረገ ውይይትና በተወሰደ ህግን የማስከበር ሂደት አሁን ላይ አንጻራዊ ሰላም ሰፍኗል ብለዋል። የፍኖተ ሰላም ከተማ ጸጥታ ለማስቀጠል ከሃይማኖት አባቶች፣ ከሀገር ሽማግሌዎችና ልዩ ልዩ የጸጥታ ደረጃጀቶች ጋር በመቀናጀት ሰላምና ደህንነት እንዲረጋገጥ እየሰሩ መሆናቸውን ዋና ኢንስፔክተር ደሳለኝ አስታውቀዋል። የተፈጠሩ የወንጀል ድርጊቶችን በዘላቂነት ለመፍታት የጸጥታ ኃይሉ ቀን ከሌሊት በመስራት ላይ መሆኑን የገለጹት ኃላፊው ወጣቶች ከከተማ አስተዳደሩ ፖሊስ በሚሰጣቸው ትዕዛዝ መሰረት
ከጸጥታ ኃይሉ ጎን በመቆም ግዳጅና ተልኳቸውን በመወጣት አመርቂ የጸጥታ ስራ እየሰሩ መሆናቸውን አስረድተዋል። ህግን የበላይነት ከማረጋገጥ አንጻር ወንጀሎችንና የወንጀል ተጠርጣሪዎችን ለህግ አሳልፎ በመስጠት ራሳችንን ከጸጥታ ኃይሉ ጎን አቀናጅተን እየሰራን ነው ያሉት ደግሞ 10 አለቃ ጨመረ አጥናፍ ናቸው። አሁን ላይ አልፎ አልፎ የሚከሰቱ የወንጀል ድርጊቶችን ለማስቆም አጥፊዎችን በማጣራትና መረጃዎችን በማሰባሰብ የተደራጀ የተጠናከረ የስምሪት አቅጣጫ በማስቀመጥ ህጋዊ እርምጃ እንደሚወሰድ የፍኖተ ሰላም ከተማ ፖሊስ አስታውቋል። የተከበራችሁና የተወደዳችሁ ተመልካቾቻችን የፖሊስ መረጃዎች የተከታተላችኋቸውን ይመስላሉ። ሌሎች ቀሪ ዝግጅቶች ወደ እናንተ ይደርሳሉ። እኔ ልሰናበት። ጤና ይስጥልን።